ጴጥሮስ ወጳውሎስ የመረጣችሁ ክርስቶስ ግብራችሁን ሁሉ አምላክ እየመራ ታምራት ገድላችሁ ዓለሙን አበራው። ጴጥሮስ ወጳውሎስ የመረጣችሁ ክርስቶስ ግብራችሁን ሁሉ አምላክ እየመራ ታምራት ገድላችሁ ዓለሙን አበራው። ኔሮን ቄሳር ከፍቶ አምላኩን እንዲክድ መከራ ጸናበት። ጴጥሮስ ግን አለት ነው ሰይፍ አላስፈራውም ክርስቶስ በልቶበት። ከፍ አርጋችሁ አታሳዩኝ እርሱ አይደለም ለእኔ ልኪ ቁልቁል አርጎ ስቅላቴን አትስቀሉኝ እንዳምላኬ እያለ ቅዱስ ጴጥሮስ መሰከረ ለአምላኩ። በደም ጻፈው ሕይወቱ ደምቆ ታየ ታሪኩ። ጴጥሮስ ወጳውሎስ የመረጣችሁ ክርስቶስ ግብራችሁን ሁሉ አምላክ እየመራ ታምራት ገድላችሁ ዓለሙን አበራው። በግፍ ቢበድለው አይሁድ በአንድነት እየተባበረ ጳውሎስ ግን ብርሃን ነው ከወይኒ ተጥሎ የሚዘምር ነበረ። ሩጫውን ፈጽም ያለው ተጋድሎን እንደ ቃሉ ሃይማኖቴን ጠብቅ ያለው ተዘጋጅቷል ጽድቅ አክሊሉ እያለ ቅዱስ ጳውሎስ ተናገረ በእምነቱ። ያመሰግን ነበረ ስትቀላ አንገቱ። ጴጥሮስ ወጳውሎስ የመረጣችሁ ክርስቶስ ግብራችሁን ሁሉ አምላክ እየመራ ታምራት ገድላችሁ ዓለሙን አበራው። መንፈስ ቅዱስ ወርዶ ኃይል የሆናቸው ድዌ ሲፈውሱ በተሰጣቸው ክብ ዳግም በትላቸው ሙታንን ሲያስነሱ ወንጌል ቅዱስ መልእክታቸው መልካም ፍሬን እያፈራ መንገድ ሆነ ለኖሯችን ጨለማውን እያበራ። ይቅደምልን ምልጃቸው ቅድስናቸው ትርዳን እግዚአብሔር ይጠብቀን በገባላቸው ኪዳን። ወነበቦ በመንፈስ ቅዱስ ወነበቦ ወነበቦ በመንፈስ ቅዱስ ወነበቦ በመንፈስ ቅዱስ በመንፈስ ቅዱስ በመንፈስ ቅዱስ ሐዋርያት በመንፈስ ቅዱስ በመንፈስ
ወነበቡ በመንፈስ ቅዱስ ወነበቡ በመንፈስ ቅዱስ በመንፈስ ቅዱስ በመንፈስ ቅዱስ ሐዋርያት በመንፈስ ቅዱስ በመንፈስ ቅዱስ ሐዋርያት ወነበቡ በመንፈስ ቅዱስ ወነበቡ በመንፈስ ቅዱስ ወነበቡ በመንፈስ ቅዱስ ወነበቡ በመንፈስ ቅዱስ በመንፈስ ቅዱስ በመንፈስ ቅዱስ ሐዋርያት በመንፈስ ቅዱስ በመንፈስ